Foreign currency transaction. So how we can report the foreign currency transaction, and how we can recognize or how we can measure if we have foreign currency transaction. like foreign currency transactions ቅድም እንዳልኳችሁ ኢትዮጵያ ውስጥ ሆነን በዶላር ዕቃ ልንሸጥ እንችላለን፣ በዩሮ ዕቃ ልንሸጥ እንችላለን። ስለዚህ እንዴት ሪኮግናይዝ እናደርገዋለን? and subsequent measurement የምንለው ደግሞ ለምሳሌ ዕቃውን በዶላር ነው፣ ነገር ግን ገንዘቡን አልተቀበልንም፣ በወር ከ2 ወር ከ3 ወር ከ4 ወር በኋላ ልንቀበለው እንችላለን። ስለዚህ በጊዜ ሂደትስ ሪፖርቲንግ ዴታችን በደረሰ ቁጥር ይሄ ያልተሰበሰበ ዶላር፣ ይሄ ያልተሰበሰበ ዩሮ ሪሲቨብል ብለን የመዘገብነው እንዴት ነው ፋይናንሻል ስቴትመንት ላይ ሪፖርት የምናደርገው የሚለውን እናያለን ማለት ነው። So at initial recognition, each transaction should be translated using exchange rate on the date the transaction is occurred ማለት ነው። which means ማንኛውም አይነት ፎሬን ከረንሲ ትራንዛክሽን ከተፈጸመ ትራንዛክሽኑ የተፈጸመበት ሬት ላይ ባለው ትራንዛክሽኑ የተፈጸመበት ዴት ላይ ባለው የኤክስቼንጅ ሬት መሰረት ነው መመዝገብ ያለበት ማለት ነው። ለምሳሌ ዛሬ ከሆነ ትራንዛክሽኑ የተፈጸመው ዛሬ ላይ $1 ከስንት ብር ጋር እኮ ነው። ስለዚህ ያንን ሬት እንጠቀማለን ማለት ነው። if certain transactions are to be settled at a specific date or covered by much forward contract when the use of contract rate ማለት ለምሳሌ ቀደም እንዳልነው በፊውቸር ሬት ኮንትራክት አግሪመንቱ ዛሬ ላይ ተፈራርመን ነገር ግን ወደፊት ነው የምንገበያየው ብለናል። ስለዚህ እንደዚህ አይነት ትራንዛክሽኖች ደግሞ ከሆኑ በኮንትራክት ሬት በተስማማንበት ሬት ነው የምንመዘገበው። ስፖት ሬቱን ሳይሆን የምናየው ኮንትራክት ሬታችንን ነው የምናየው ማለት። if certain transactions are to be settled at a specific date or covered by a much forward contract ከሆነ ደግሞ በኮንትራክት ሬቱ ነው የምንመዘገበው ማለት ነው፣ በተስማማንበት ሬት ማለት። ኦኬ ሰብስኩዌንት ሜጀርመንት የምንለው ኢኒሻሊ ተመዝግቧል በኮንትራክት የሚሆን በስፖት ኤክስቼንጅ ሬት፣ ስፔሻሊ ስፖት ከሆነ ነው ጌን ኤንድ ሎስ ሪኮግናይዝ የምናደርገው። ስለዚህ ዜን ከዛ በኋላ ቀጣይስ እንዴት ነው ሪከርድ የምናደርገው? ሰብስኩዌንት ሜጀርመንት የምንለው ማለት። So the foreign currency transaction may give to rise an assets or liabilities that denominated in the foreign currency. This asset and liability will need to be translated into the entity's functional currency at each reporting date ማለት። ስለዚህ ፎሬን ከረንሲ ትራንዛክሽናችን ሪኮግናይዝ ያደረግነው ፎሬን ከረንሲ ኤክስቼንጅ ሬቱ ከፍ ዝቅ ባለ ቁጥር አሴት ሪሲቨብል ከሆነ አሴታችን ከፍ ዝቅ ሊል ይችላል። ፔብል ካለብን ደግሞ ፔብላችንን ከፍ ዝቅ ሊል ይችላል። ስለዚህ ኦልዌይስ ሪፖርቲንግ ዴት ሰኔ 30 ወይም ዲሴምበር 31 በመጣ ቁጥር እነዚህ ፎሬን ከረንሲ ትራንዛክሽኖች ምን ያስፈልጋቸዋል ማለት ነው? አጀስትመንት ያስፈልጋቸዋል ማለት ነው። በሪፖርቲንግ ዴት ባለው የኤክስቼንጅ ሬት አሴታችንም ሊያቢሊቲያችንም ትራንስሌትድ መደረግ አለበት ማለት። So how they will be translated depends on whether the asset is liability or whether the asset and liabilities are monetaries or non. ስለዚህ እናየዋለን አሴት ሆኖ ሞኔታሪ አይተም ሲሆን ነን ሞኔታሪ አይተም ሲሆን እንዴት የትኛውን ሬት እንጠቀም የሚለውን ዲስከስ እናደርጋለን። ነገር ግን it should be translated ማለት ነው። ኦኬ ስለዚህ ሞኔታሪ አይተም ስንል ቅድም መጀመሪያው ላይ ቪዲዮም ላይ አይታችኋል ብዬ አስባለሁ። ሞኔታሪ አይተም ስንል the value of money which is defined የተደረገበት ምን ያክል amount of money ወደፊት received እንደምናረግ ወይም paid እንደምናረግ ኤግዛክትሊ የሚታወቅ ከሆነ ያ ምን ይባላል? ሞኔታሪ አይተም or monetary unit እንላለን። the essential features of monetary items as the definition implies it is the right to receive or the right to pay in a fixed determined numbers of unit currency or dollar. For example እዚህ ጋር የተዘረዘሩትን ማየት እንችላለን ማለት ካሽ አት ባንክ፣ ትሬድ ሪሲቨብል፣ ሎን ሪሲቨብል and other ማለት። ነን ሞኔታሪ አይተም ስንል ግን the value of money it is not defined ነው። we are not exactly known ምን ያክል ዶላር ሪሲቭ እንደምናደርግ ወይም ምን ያክል ዶላር ወይም ብር ፔይድ እንደምናደርግ ዲተርማይንድ ያልተደረገ ከሆነ ደግሞ ነን ሞኔታሪ አይተም እንለዋለን። non-monetary item does not give the right to receive or obligation to deliver a fixed determined numbers of units.
ለምሳሌ ቅድም ያለውን ጉድዊል ሊሆን ይችላል፣ ኢንታንጂብል አሴት ሊሆን ይችላል፣ ፒፒኢ ሊሆን ይችላል፣ ዋትኤቨር ኤኒ አሴት ሊሆን ይችላል። ነገር ግን ምን ኤግዛክት አማውንት ለምሳሌ ፒፒኢ 100,000 እንላለን ፊክስ ቢልዲንግ ስንሸጠው ግን ከ100,000 በላይም ከ100,000 በታች ሊወጣ ይችላል። ስለዚህ ኤግዛክት አማውንቱን ፊክስድ አላደረግነው ማናውቀውም ማለት። ኢንታንጂብል አሴት ጉድዊልም ተመሳሳይ ነው። ኢንቨንተሪ ሊሆን ይችላል። ስለዚህ እነዚህ አይተሞች ነን ሞኔታሪ። ስለዚህ ትራንስሌት በምናደርግበት ጊዜ አሴት ሲሆን ሊያቢሊቲ ሲሆን ሞኔታሪ ኦር ነን ሞኔታሪ ሲሆን ኢት ኢዝ ዲፔንደንት ማለት ነው። እናየዋለን የትኛውን ሬት እንደምንጠቀም ማለት ነው። ኦኬ ሪፖርቲንግ አት ሰብስኩዌንት ሪፖርቲንግ ዴት ላይ ስናይ ስለዚህ ሞኔታሪ አይተም ከሆነ ምን ነው የምንጠቀም ያለብን? ቅድም እንዳልኳችሁ ክሎዚንግ ሬት ነው የምንጠቀም። በሪፖርቲንግ ዴት ላይ ያለውን ሬት ነው የምንጠቀም። ዲሴምበር 31 ከሆነ ሪፖርት የምናዘጋጀው በዛ ዕለት ባለው ሬት ሞኔታሪ አይተሞችን ትራንስሌትድ እናደርጋለን። ነን ሞኔታሪ አይተም ደግሞ ከሆኑ አት ሂስቶሪካል ሬት which means ስንገዛቸው በተጠቀምንበት ሬት ነው እነሱን የምንጠቀመው። ኖት ሪትራንስሌትድ አት ሪፖርቲንግ ዴት ማለት ነን ሞኔታሪ አይተም ከሆኑ በሪፖርቲንግ ዴት ምን አይደረጉም? ሪትራንስሌትድ አይደረጉም። አኳየር ስናደርጋቸው የነበረውን ሬት ነው የምንጠቀመው፣ ሂስቶሪካል ሬት እንለዋለን። ነን ሞኔታሪ አይተም ደግሞ ከሆኑ ነን ሞኔታሪ አይተም ሜዠርድ አት ፎሬን ከረንሲ ፌር ቫልዩ አር ሪትራንስሌትድ አት ኢች ዴት ኦፍ ፌር ቫልዩ ሜዠርመንት ማለት። ስለዚህ ነን ሞኔታሪ አይተም ከሆነ ነገር ግን ሜዠር የተደረጉት በፎሬን ከረንሲ ፌር ቫልዩ ከሆነ የምንጠቀመው የትኛውን ነው ማለት ነው? ሪስቴትመንት አት ኢች ዴት ኦፍ ፌር ቫልዩ ሜዠርመንት በተሰራበት ቀን ያለውን ሬት ሪስቴት እናደርጋለን። ፌር ቫልዩ ሜዠርመንት በተሰራ ቁጥር ሪትራንስሌትድ እያደረግን እንሄዳለን ማለት። ፎር ኤግዛምፕል እስቲ ይሄንን እኒ ትራንዛክሽን ሴትል አት ሪፖርቲንግ ዴት which means ትራንዛክሽኑ ተፈጽሟል፣ ነገር ግን ሴትል የሚሆነው በሪፖርቲንግ ዴት ማለቂያው ቀን ነው። ስለዚህ ትራንዛክሽን ዴቱ እና ሪፖርቲንግ ዴቱ ወይም ይቅርታ ትራንዛክሽን ሴትል አት ሪፖርቲንግ ዴት ነው which means ትራንዛክሽን ተፈጽሟል። ስለዚህ ሪፖርቲንግ ዴቱ ላይ ይፈጸማል ማለት ከሪፖርቲንግ ዴቱ አይዘገይም ማለት እናየዋለን። ሶ ብሉ ሊሚትድ whose year end is December 31st። ስለዚህ የዚህ ካምፓኒ year end ወይም ሪፖርቲንግ ዴቱ ዲሴምበር 31 ነው። ነገር ግን they buy goods from the foreign company for ብር $180,000 on July 31st 2013 ማለት። ስለዚህ የዚህ ብሉ ሊሚትድ ካምፓኒ ሪፖርቲንግ ዴቱ የሚያበቃው ዲሴምበር 31 ሆኗል። ነገር ግን ከፎሬን ካምፓኒ $180,000 ጁላይ 31 ላይ ኢንቨንተሪ ወይም ጉድስ ገዝቷል። the transaction settled on 31st of October 2013 ነው። ስለዚህ የትራንዛክሽኑን ክፍያ ደግሞ የከፈለው በዱቤ ገዝቶ ነበር። ትራንዛክሽን ክፍያውን የከፈለው ደግሞ መቼ ነው? ኦክቶበር 31 2018 ነው። ስለዚህ ኤክስቼንጅ ሬት ተሰጥቶናል። ጁላይ 31 2013 እቃውን በምንገዛበት ጊዜ 1 ዩሮ ከ1.5 ዩኤስ ዶላር። ስለዚህ አሁን እንዳትረሱ ብሉ ሊሚትድ የምንለው አውሮፓ ውስጥ ያለ ካምፓኒ ነው። ስለዚህ ትራንዛክሽናችንን ኢን ተርምስ ኦፍ ዩሮ ነው መመዝገብ ያለብን ማለት ነው። ስለዚህ በምንገዛበት ጊዜ 1 ዩሮ በ1.5 ዩኤስ ዶላር ይሸጣል። ኦክቶበር ላይም ደግሞ ወይም ደግሞ ትራንዛክሽኑ ሴትል በሚደረግበት ጊዜ 1 ዩሮ ከ1.6 ዩኤስ ዶላር። ስለዚህ ይሄ እንደምታውቁት ዳይሬክት ኮቴሽን ነው። ለኢሮፕ ድርጅት ዳይሬክት ኮቴሽን ነው፣ ለዩኤስ ድርጅት ደግሞ ኢንዳይሬክት ኮቴሽን ነው። ስለዚህ የተጠየቀው ምንድን ነው? ሪኳየርመንት ሾው ዘ ጆርናል ኢንትሪ ቱ ሪከርድ ዘ አባቭ ትራንዛክሽን። ትራንዛክሽኑን ሪከርድ አድርጉ በጁላይ 31 እና በኦክቶበር 31 ማለት። ስለዚህ ምን እናደርጋለን? ኦን ኢኒሻል ሪኮግኒሽንስ ዊ ሹድ ሪከርድ ፐርቼዝ ዴቢት ኦር ኢንቨንተሪ ዴቢትን ማለት እንችላለን። ኤንድ ትሬድ ፔብል ኦር አካውንት ፔብልን ክሬዲት እናደርጋለን። በስንት? በ120,000 ማለት። ለምንድን ነው 120,000 ያደረግነው? ምክንያቱም የ180,000 ዩኤስ ዶላር ኢንቨንተሪን የገዛ ነው። አንዷ ዩኤስ ዶላር ደግሞ ስንት? አንዷ ፓውንድ ደግሞ ስንት ዩኤስ ዶላር ታወጣለች? 1.5 ዩኤስ ዶላር ታወጣለች። ስለዚህ ስንት ዩሮ ብለን መዘግባለን ማለት ነው? 120 ዩሮ ፐርቼዝ፣ 120 ዩሮ ትሬድ ፔብል እንላለን ማለት ነው። ምክንያቱም የ80
የ180 ዩኤስ ዶላር ማለት ከስንት ጋር እኩል ስለሆነ ነው? ከ120 ዩሮ ጋር እኩል ስለሚሆን ማለት። ኦኬ ኦን ዘ ትራንዛክሽን ኦን ሴትልመንት ዴት ደግሞ ትራንዛክሽን ሴትልመንት ዴታችን ደግሞ ኦክቶበር 31 ላይ ደግሞ ስንመጣ ትሬድ ፔብል እዛው 120 ሺህ ነው። ነገር ግን ፎሬክስ ጌን አግኝቷል። ይህ ካምፓኒ ስንት ነው ፎሬክስ ጌን ያገኘው? 7500 ብር። ካሽ የሚከፍለው ደግሞ ስንት ነው? 112 ሺህ። ለምንድን ነው ይሄ የተፈጠረው? ምክንያቱም የአንድ ዶላር መጀመሪያ ስንስማማ 1 ዩሮ ከ1.5 ዶላር ጋር እኩል ነበር። በትራንዛክሽን ዴቱ ግን 1 ዩሮ ከ1.6 ዶላር ጋር ሆኗል። ስለዚህ ይሄ ምንን ያሳየናል? የዩሮ ቫልዩ ምን አድርጓል ማለት ነው? አፕሪሺየትድ አድርጓል። የዶላር ቫልዩ ደግሞ ምን አድርጓል? ዲፕሪሺየትድ አድርጓል። በፊት 1.5 ዶላር ይዘን ከ1 ዶላር 1.5 ዶላር ይዘን 1 ዩሮ መግዛት እንችል ነበር። አሁን ግን 1.6 ዶላር ያስፈልገናል 1 ዩሮ ለመግዛት። ስለዚህ ዶላር ቫልዩ ዲፕሪሺየትድ አድርጓል። ዩሮ ቫልዩ አፕሪሺየት ስላደረገ ምን አግኝተናል ማለት ነው? ጌን አግኝቷል፣ አውሮፓ ውስጥ ያለ ድርጅት ስለሆነ። ስለዚህ ካሽ የሚከፍለው ምን ያክል ነው ማለት ነው? 100 ስንት ብቻ ነው? 112500 ነው። ስለዚህ ልዩነቱ ስንት ይሆናል ማለት ነው? 7500 ጌን ይሆናል ማለት ነው። ኦኬ but if the transaction is not settled before the end of reporting date, which means ትራንዛክሽኑን በካሽ ሳንቀበል ወይም ሳንከፍል የሪፖርቲንግ ዴታችን ዲሴምበር 31 ቢደርስ በዲሴምበር 31 ያለውን ጌን ኤንድ ሎስ ሰርተን እናልፋለን ማለት ነው። so record the transaction in the foreign functional currency at spot exchange rate at the date of transaction first. ግብይቱን በፈጸምንበት ባለው ስፖት ሬት እንመዘግባለን። ኔክስት retranslated any monetary item at reporting date ነው። which means ዲሴምበር 31 ላይ ባለው የትራንዛክሽን አማውንት ድጋሚ ሪቪዚት ወይም ሪትራንስሌትድ እናደርገዋለን። በዚህ ምክንያት የሚመጣ ጌን ኤንድ ሎስ ካለ ደግሞ ፕሮፊት ኦር ሎስ ላይ ምን እናደርገዋለን ማለት ነው? ሪኮግናይዝ እናደርገዋለን ማለት ነው። ለምሳሌ top limited companies buy goods from a foreign company for $500 on October 31st 2012. ስለዚህ አውሮፓ ውስጥ ያለ ድርጅት ነው። አጌን ከፎሬን ካምፓኒ አሜሪካ ከሚገኝ ድርጅት የ500 ሺህ ብር ጉድስ ገዝቷል። የ500 ሺህ ዩኤስ ዶላር ገዝቷል። and the transaction was not settled at December 31st 2012 the company's year end ማለት። ስለዚህ የካምፓኒ year end የሚያልቀው ዲሴምበር 31 ነው። ነገር ግን ይህ ክፍያ እስከ መቼ ድረስ አልተከፈለም? እስከ ዲሴምበር 31 2012 ድረስ አልተከፈለም። ኦኬ ስለዚህ ኦክቶበር 31 2012 ወይም ደግሞ ግብይቱ በተፈጸመበት ጊዜ እቃውን በገዛንበት ጊዜ 1 ዩሮ ከ1.6 ዩኤስ ዶላር ጋር እኩል ነው። በሪፖርቲንግ ዴቱ ደግሞ ስናይ 1 ዩሮ ከስንት ዶላር ጋር እኩል ነው? ከ1.75 ዩኤስ ዶላር ጋር እኩል ነው። አሁንም ዶላር ዲፕሪሺየትድ አድርጓል፣ ዩሮ አፕሪሺየትድ አድርጓል ማለት። ስለዚህ ጆርናል ኢንትሪውን መዝግቡ ነው የተባለው። ስለዚህ ምን እናደርጋለን? on initial recognition we recorded that a purchase 312000 ዩሮ ትሬድ ፔብል ወይም አካውንት ፔብላችንም 312500 ዩሮ ብለን እንመዘግባለን። እንዴት ነው ያገኘነው? ምክንያቱም በትራንዛክሽን ዴቱ ወይም ኢኒሻል ሪኮግኒሽን ዴቱ ላይ 500 ዩኤስ ዶላር ከስንት ዩሮ ጋር እኩል ስለሆነ ከ1.6 ዩሮ ጋር እኩል ስለሆነ ማለት ነው። ልክ ሪፖርቲንግ ዴቷ ላይ ግን ጌኗን ብቻ ነው ሪኮግናይዝ የምናደርጋት። ሪሜዥርመንት የምንለው ይሄን ነው። ጌኗን ብቻ ሪኮግናይዝ እናደርጋታለን። ልክ ሪፖርቲንግ ዴቱ ላይ ምን ያክል ትሬድ ፔብላችን በስንት ይቀንሳል? በ26786። ፎሬክስ ጌናችን ደግሞ ስንት ይሆናል? 26786 ይሆናል። ለምንድን ነው ይሄ የሆነው? ምክንያቱም አት ሪፖርቲንግ ዴት ወይም ደግሞ ዲሴምበር 31 ላይ 1 ዩሮ ከስንት ዶላር ጋር እኩል ሆኗል? ከ1.75 ዶላር ጋር እኩል ነው። ስለዚህ ዶላር ዲፕሪሺየትድ አድርጓል፣ ዩሮ አፕሪሺየትድ አድርጓል ማለት። ስለዚህ 500ውን ለ1
5 እናካፍለው ስንት ይሆናል? 285714 ብር ይሆናል እዳችን ማለት ነው። ነገር ግን እኛ እዳችን ስንት ብለን መዝግበን ነበር? በገዛንበት በትራንዛክሽን ዴቱ 312500 ብለን መዝግበን ነበር። ስለዚህ በዚህ ኤክስቼንጅ ሬት ልዩነት ምክንያት 26786 ብር ጌን አግኝተናል። ስለዚህ ጌኗን ብቻ ኦን ዘ ሪፖርቲንግ ዴት እንመዘግባታለን። ክፍያውን በምንከፍልበት ቀንም ደግሞ ተመሳሳይ ጌን ኤንድ ሎስ ሊኖር ይችላል። እሱን ደግሞ እንሰራለን ማለት ነው። ኦኬ ለምሳሌ a company's purchase property on January 1 2013 for $20,000 ስለዚህ ልክ ጃንዋሪ 1 2013 የ$20,000 ዩኤስ ዶላር ምን ገዝተናል ማለት ነው? ፕሮፐርቲ ገዝተናል። ስለዚህ በዚህ ቀን የነበረው ትራንዛክሽን ስንት ይላል? 1 ዩሮ ከ4 ዩኤስ ዶላር ጋር እኩል ነው ትራንዛክሽን በፈጸምንበት ጊዜ። so the account being settled ይሄ ክፍያው የሚከፈለው የገዛንበትን $20,000 የምንከፍለው መቼ ነው? ማርች 2013 ነው። when the exchange rate በዛ ቀን ደግሞ ያለው ኤክስቼንጅ ሬት ምን ያክል ነው? 5500 ዩሮ ከ$20,000 ጋር እኩል ነው። ስለዚህ እናካፍልን ማግኘት እንችላለን። ለምሳሌ 20,000 ለ5500 ስናካፍለው 3.6 ምናምን ይመጣል። ስለዚህ 1 ዩሮ ከ3.66 ዶላር ጋር እኩል ነው ይላል። ወይም በሌላ ኤክስፕረስ ነው እዚህ ጋር የተሰጠን 5500 ዩሮ ከ$20,000 ጋር እኩል ነው። መቼ? ይሄንን ክፍያ በምንከፍልበት ወቅት በማርች 1 2013 ማለት። if the company's year end on March 31 2013 which means ክፍያ የምንከፍልበትም ጊዜ የድርጅቱ ሪፖርቲንግ ፔሪድ ማርች 31 ከሆነ ቅድም እንዳየነው በቀላሉ መንገድ ሪከርድ ማድረግ እንችላለን። ስለዚህ ፕሮፐርቲ የገዛነው ፕሮፐርቲን ዴቢት በ5000 ዩሮ and ፔብላችን ደግሞ ስንት ይሆናል? 5000 ይሆናል። ምክንያቱም ለምንድን ነው 20,000 የሚያወጣ ፕሮፐርቲ ነው የገዛነው። ስለዚህ $1 ደግሞ ከስንት 1 ዩሮ ደግሞ ከስንት ዶላር ጋር እኩል ነው? $4 ጋር እኩል ነው። ስለዚህ 20,000 ሲካፈል ለ4 ስናደርገው 5000 ዩሮ ይሆናል ማለት ነው። ኦኬ on the settlement date ደግሞ on March 31 2013 ማርች 1 2013 ደግሞ ስናይ ፎሬክስ ሎስ 5000 ይኖራል። ፔብልስ 5000 ይሆናል። ካሽ አት ባንካችን ደግሞ ስንት ይሆናል? 5500 ይሆናል። ለምን? በትራንዛክሽን ዴት 20,000 ዩኤስ ዶላር ከ5500 ፓውንድ ጋር እኩል ነው ተብለናል። በሴትልመንት ዴቱ ማለት ትራንዛክሽን በሚፈጸም ክፍያ በምንከፍልበት ቀን። በምንገዛበት ጊዜ ግን ስንት ነበር? በምንገዛበት ጊዜ ግን $20,000 ከ5000 ዩሮ ጋር እኩል ነበር። በዚህ ጊዜ ምን ተፈጥሯል ማለት ነው? ዶላር መጀመሪያ 1 ዩሮ ከ$4 ጋር እኩል ሆኖ ነበር። አሁን ግን 20,000 ለ5500 በምታካፍሉበት ጊዜ 3.66 ታገኛላችሁ። ይሄ ምንን ያሳየናል? የዶላር ቫልዩ አፕሪሺየትድ አድርጓል፣ የዩሮ ቫልዩ ደግሞ ዲፕሪሺየትድ አድርጓል። በፊት 1 ዩሮ $4 ይቀይርልን ነበር። ማርች ላይ ግን ምን ሆነ? 1 ዩሮ $3.6 ብቻ ነው ቢቀይርልን። ስለዚህ ምን ተፈጠረ ማለት ነው? ፎሬክስ ሎስ ተፈጠረ ማለት ነው። ስለዚህ ፎሬክስ ሎስ በሚፈጠርበት ጊዜ እዚህ ጋር እንደምታዩት ኢንካም ኤንድ ፕሮፊት ኦር ሎስ ላይ መመዝገብ አለበት። ይሄ ያው የባላንስ ሺት ኤሌመንት ነው፣ ስቴትመንት ኦፍ ፋይናንሻል ፖዚሽን የምንለው። ስለዚህ በዚህ መልኩ ሪፖርት እናደርገዋለን ማለት ነው። ኦኬ ኔክስት። ኦኬ እንደዚህ ቢሆንስ? however if the company's year end on January 31 2013 and at January 31 2013 ዩኤስ ዶላር ምን ያክል ቢሆን? 20,000 ዩኤስ ዶላሩ 4500 ዩሮ ጋር እኩል ቢሆንስ? አሁን ቅድም የሰራ ነው ትራንዛክሽን የተፈጸመበት ወቅት አለ፣ ሴትል የምናደርግበት ወቅት አለ፣ ዜን ደግሞ ምን አለ? ሪፖርቲንግ ዴቱ አለ። ነገር ግን if the company's year end is January 31 2013 ስለዚህ የካምፓኒው ይር ኢንዱ ጃንዋሪ 31 በሚሆንበት ጊዜ
እንዴት አድርገን ሪፖርትድ እናርገው ነው። ስለዚህ አሁን ማርች ከመድረሱ በፊት ጃንዋሪ አለ ማለት። ስለዚህ ጃንዋሪ ላይ ጌን ኤንድ ሎስ ሪኮግናይዝ አድርገን ከዛ ወደ ሴትልመንት ዴቱ ወደ ማርች ነው የምንሄደው ማለት ነው። ስለዚህ ጃንዋሪ 31 ላይ ደግሞ ስናይ $20,000 ከስንት ዩሮ ጋር እኩል ነው? ከ4900 ዩሮ ጋር እኩል ነው። ስለዚህ በዚህ ሰዓት ጌን ነው ሎስ ነው የሚለውን እንሰራለን። ጌን ነው የሚሆነው። ለምንድን ነው ጌን የሚሆነው? ምክንያቱም ጃንዋሪ ላይ $40,000 $20,000 ከ4900 ዩሮ ጋር እኩል ነው ይለናል። ስንገዛ በነበረበት ወቅት ግን $20,000 ከ5000 ዩሮ ጋር ምን ማለት ነው? 5000 ዩሮ ነበር በ$20,000 የምንቀይረው። ጃንዋሪ ግን ላይ ግን 4900 ነው በ20,000 የምንቀይረው። ስለዚህ ጌን አግኝተናል ማለት ነው። ስለዚህ ያቺ ጌን መመዝገብ አለባት። ምን አድርገን መዘግባታለን? ፔብላችን ዴቢት እናደርጋለን፣ ኤክስቼንጅ ጌናችንን ክሬዲት እናደርጋለን። ነገር ግን ክፍያ የምንከፍልበት ወቅት ደግሞ ማርች ነው። ማርች ላይ ደግሞ ምን ተብለናል? ቅድም የተሰጠን ኤግዛምፕል ላይ ማርች ላይ ደግሞ ምን ተብለናል? $20,000 ከ5500 ዩሮ ጋር እኩል ነው ተብለናል። አሁን ደግሞ ሎስ ፌስ እናደርጋለን ማለት ምክንያቱም $20,000 ለማግኘት 5500 ዩሮ ማውጣት አለብን ማለት ነው። ስለዚህ አሁን ደግሞ ምን አለ ማለት ነው? ሎስ አለ። መጀመሪያ 100 ጌን ሪኮግናይዝ አድርገን ነበር። አሁን ደግሞ 5500 በመሆኑ ምክንያት ሎስ ሪኮግናይዝ እናደርጋለን። በዚህ ሰዓት ደግሞ ፔብላችን 4900 ይሆናል፣ ኤክስቼንጅ ሎሳችን 900 ይሆናል፣ ካሻት ባንካችን ደግሞ 5500 ዩሮ ይሆናል ማለት ነው። ስለዚህ እንደዚህ አይነት ትራንዛክሽኖች በሚሰጡ ጊዜ የትኛው ነው አፕሪሺየትድ ያደረገው የትኛው ነው ዲፕሪሺየትድ ያደረገው የሚለውን በደንብ እያየን መስራት አለብን ማለት ነው። ፋንክሽናል ከረንሲ እና ፕሬዘንቴሽን ከረንሲ በፓርት 1 ቪዲዮ በደንብ ዲስከስ አድርገናል። ነገር ግን የተወሰነ ሪሜምበር ለማድረግ ፋንክሽናል ከረንሲ ስንል ፕራይመሪ ኢኮኖሚክ አክቲቪቲያችንን ራን የምናደርግበት ከረንሲ ነው። የየቀን ግብይታችንን፣ ሽያጫችንን፣ ወጫችንን የምናወጣበት ወይም ደግሞ ድርጅቱን ፋይናንስ ያደረግንበት ገንዘብ ፕራይስ ሴት ያደረግንበት ሮ ማቴሪያል የምንገዛበት ከረንሲው ኢት ካን ቢ ኮንሲደር አስ ፋንክሽናል ከረንሲ ማለት ነው። ነገር ግን ፕሬዘንቴሽን ከረንሲ ደግሞ ምንድነው? ፋይናንሻል ስቴትመንቱን ኢንካም ስቴትመንት፣ ባላንስ ሺት የምናዘጋጅበት ከረንሲ ከሆነ ፕሬዘንቴሽን ከረንሲ ይሆናል። ስለዚህ የፓረንት ካምፓኒ እና የሰብሲዳሪ ካምፓኒ ፋንክሽናል ከረንሲያቸው እና ፕሬዘንቴሽን ከረንሲያቸው ተመሳሳይ ሊሆን ይችላል። ወይም የፓረንት ካምፓኒ እና የሰብሲዳሪ ካምፓኒ ፋንክሽናል ከረንሲያቸው እና ፕሬዘንቴሽን ከረንሲያቸው ደግሞ ምን ሊለያይ ይችላል። ስለዚህ አንድ አይነት በሚሆኑበት ጊዜ ምንን ኢንዲኬት ያደርጋል? So if the foreign trade conducted as a direct expansion of investment company መሆኑን ኢንዲኬት ያደርገናል ማለት። if presentation currency እና functional currency ተመሳሳይ ከሆነ parent ካምፓኒ ወይም ኢንቨስቲ ካምፓኒ ኢንቨስትመንቱን ዳይሬክት ኤክስፓንሽን እያደረገ እያስፋፋ መሆኑ የሱ ቀጣይ ተስፋፊ መሆኑን ወይም ደግሞ በተለያዩ ጂኦግራፊካል ኤሪያዎች ላይ ቢዝነሱን ኤክስፓንድ እያደረገ መሆኑን ያሳየናል ማለት ነው። Again, the cash flow of that the foreign entities, it can affect the investment companies ማለት ስለዚህ ፎሬን ካምፓኒ ያለው ኬንያ ያለው ካምፓኒያችን እና የኢትዮጵያ ውስጥ ያለው ፓረንት ካምፓኒ ፕሬዘንቴሽን ከረንሲያቸው እና ፋንክሽናል ከረንሲያቸው ተመሳሳይ ከሆነ ኬንያ ውስጥ ያለው ድርጅት የእያንዳንዱ ካሽ ኢንፍሎ አክቲቪቲ ኢንቨስትመንት አክቲቪቲውን አፌክት ያደርጋል፣ ኢንቨስትመንት ካምፓኒውን አፌክት ያደርጋል ማለት ነው። and the functioning of the enterprise is depends on directly on the investing company የእያንዳንዱ የፎሬን ሰብሲዲያሪያችን አክቲቪቲው ኢንቨስቲ ካምፓኒው ላይ ዲፔንድ ያደርጋል። ስለዚህ majority of the transaction which is depends on that currency ማለት ነው። ዶላር ከሆነ ዶላር፣ ብር ከሆነ ብር ማለት ስለዚህ ሜጀር ከረንሲ ነው ማለት ነው። ኦፕሬሽኑ ለኦፕሬሽኑ ኤክስፖዝድ የሆነ ሜጀር ከረንሲ ነው ብለን ዲተርማይን ማድረግ እንችላለን። ነገር ግን ይሄ የሚሆንበት ጊዜ መቼ ነው? ፕሬዘንቴሽን ከረንሲ እና ፋንክሽናል ከረንሲ ብዙ ጊዜ ተመሳሳይ የሚሆነው if that the foreign subsidiary act like as agent or act like which is merely producer or manufacturer ማለት ስለዚህ act like as an agent ስንል ፓረንቱን ወክሎ ኬንያ ውስጥ ራን የሚያደርግ አክቲቪቲ ማለት ነው። or we can say that እንደዚህ አይነት ጊዜ የሚፈጠርበት ጊዜ ምን እንላለን? located overseeing for tax or exchange control reasons like ይሄ የዶላር ፍላክቹዌሽን ወይም ደግሞ የታክስ ህጉን ለማምለጥ ወይም በዛ በኩል አድቫንቴጅ ለማግኘት ድርጅቶች ሰብሲዳሪ ከፍታሉ። በዛ ሰብሲዳሪ
ፎሬን ከረንሲ ፋንክሽናል ከረንሲ እና ፕሬዘንቴሽን ከረንሲ ስለሆነ የኤክስቼንጅ ሬት የሚመጣውን የፍላክቹዌሽን ሎሳቸውን ይቀንሳሉ፣ ሪስካቸውን ይቀንሳሉ፣ ሌሎች ታክስ ጌኖችን ያገኛሉ በእንደዚህ አይነት ጊዜ ማለት ነው። ለዚህ ፐርፐዝም ሊሆን ይችላል ፎሬን ሰብሲዳሪ የሚያቋቋሙበት ማለት ነው። ነገር ግን ፕሬዘንቴሽን ከረንሲያችን እና ፋንክሽናል ከረንሲያችን የተለያየ ከሆነ ደግሞ ኢንዲኬትድ አር ኢንቨስትመንት ቤዝድ ኦን the net worth of the entity and maybe parties financed by local currency loan ማለት ስለዚህ በሚለያይበት ጊዜ ምንን ኢንዲኬት ያደርገናል ማለት ምናልባት ኬንያ የሚገኘው ወይም ፎሬን ድርጅታችን ፋይናንስ የተደረገው ኬንያ ውስጥ ባለ ከረንሲ ሊሆን ይችላል ማለት and the day to day operations of that the foreign subsidiaries it is not depends on the parent or the holding company የየቀን የኬንያ ያለው ድርጅታችን የየቀን አክቲቪቲው በፓረንት ካምፓኒ ኢትዮጵያ ውስጥ ባለው ድርጅት ምን አይሆንም ዲፔንድድ አይሆንም ወይም ያ አክቲቪቲ ይሄንን ቀጥተኛ አፌክት አያደርገውም። ቅድም እንዳየነው ፕሬዘንቴሽን ከረንሲ እና ፋንክሽናል ከረንሲ ተመሳሳይ በሚሆንበት ጊዜ እያንዳንዱ አክቲቪቲ ፓረንቱን አፌክት ያደርጋል ብለን ነበር። ነገር ግን በዚህ ጊዜ ግን day to day operations of the foreign entity are not depend on the holding company currency and the net investment will be remain until the business is liquidated or disposed ማለት ስለዚህ ሙሉ ለሙሉ ኬንያ ያለው ድርጅት ዲስፖዝ እስከሚደረግ ወይም ሊኩዊዴት እስከሚያደርግ ድረስ ኔት ኢንቨስትመንታችን እዛው ሪሜን ሆኖ ይቀራል ማለት ነው። ኦኬ ኔክስት ትራንስሌሽን ኦፍ ፎሬን ሰብሲዳሪስ ፋይናንሻል ስቴትመንት። ስለዚህ ትራንስሌሽን ስንል ምን ማለት ነው? ኬንያ ያለው ድርጅታችን በዶላር ኦፕሬት ያደርጋል። እኛ ግን ኢትዮጵያ ውስጥ ሆነን ፋይናንሻል ስቴትመንታችን የምናዘጋጀው በብር ነው። ስለዚህ በዶላር ተዘጋጅቶ ይመጣልንን የኬንያውን ሰብሲዳሪያችንን ፋይናንሻል ስቴትመንት ወደ ብር መለወጥ አለብን። ምክንያቱም ፕሬዘንቴሽን ከረንሲያችን ብር ስለሆነ ማለት ነው። ስለዚህ ይሄ ፕሮሰስ ምን ይባላል? ትራንስሌሽን እንለዋለን። an accounting process where the financial statement of the foreign subsidiary presented in its functional currency will be translated into the home country's presentation currency which is known as translation ማለት ስለዚህ በፋንክሽናል ከረንሲ የሰብሲዳሪው በፋንክሽናል ከረንሲ ያዘጋጀው ወደ ፕሬዘንቴሽን ከረንሲ የመለወጥ ሂደት ነው። ነገር ግን ኢፍ በፓረንት ካምፓኒው እና በሰብሲዳሪው መካከል ፋንክሽናል ከረንሲያቸውም ፕሬዘንቴሽን ከረንሲያቸውም ተመሳሳይ ከሆነ ለምሳሌ እኛም እዚህ ፋይናንሻል ስቴትመንት የምናዘጋጀው በዶላር ነው። ኬንያ ያለው ድርጅታችንም ስራውን የሚሰራው በዶላር ነው። ፋይናንሻል ስቴትመንት የሚያዘጋጀው በዶላር ነው። ስለዚህ there is no translation ማለት no need to have translation when we prepare a consolidated financial statement ማለት ስለዚህ consolidated financial statement በምናዘጋጅበት ጊዜ ትራንስሌሽን አያስፈልገንም ማለት ነው። ነገር ግን ትራንስሌሽን የሚያስፈልግ ከሆነ እኚህን ፕሮሲደሮች መከተል አለብን። we should receive the foreign entity's financial statement which is reported in a foreign currency ስለዚህ ኬንያ ያለው ድርጅት ፋይናንሻል ስቴትመንቱን በዶላር ሰርቶ ምን ማድረግ አለበት? ወደኛ ማምጣት አለበት። and we should translate the financial statement in a foreign currency to a present currency of a parent company ስለዚህ አይተም በአይተም አሴቱን፣ ሊያቢሊቲውን፣ ኢኩዊቲውን፣ ሪቨኑን፣ ኤክስፔንሱን ኤቭሪ አይተሙን ከፎሬን ከረንሲ ከፋንክሽናል ከረንሲው ወደ ምን መለወጥ አለብን ማለት ነው? ወደ ፓረንት ካምፓኒ ወይም ወደ ፕሬዘንት ካምፓኒ መለወጥ አለብን። then consolidation እንሰራለን። consolidated translated foreign subsidiary account to a parent company consolidated በአይኤፍአርኤስ 10 መሰረት ከዛ በኋላ consolidated financial statement እናዘጋጃለን ማለት ነው። ነገር ግን ትራንስሌሽን በምናደርግበት ጊዜ ኮንቨርዥን ኤክስቼንጅ ሬቶች አሉ። ሶስት ልንጠቀማቸው የምንችላቸው ኤክስቼንጅ ሬቶች አሉ። ክሎዚንግ ኤክስቼንጅ ሬት፣ አቨሬጅ ኤክስቼንጅ ሬት እና ሂስቶሪካል ኤክስቼንጅ ሬት የምንለው። ክሎዚንግ ኤክስቼንጅ ሬት የምንለው the last date of the reporting ማለት ዲሴምበር 31 ወይም ሰኔ 30 ላይ ያለው የኤክስቼንጅ ሬት ወይም ደግሞ at date of December 31 ያለው ስፖት ሬት ክሎዚንግ ሬት እንለዋለን። ስለዚህ any assets and liability it should be translated by this closing exchange rate ማለት ነው። average exchange rate ደግሞ ምንድነው? the weighted average rate of exchange rate with a specific period usually one accounting በአንድ የአካውንቲንግ ፔሪድ ውስጥ የተለያየ ኤክስቼንጅ ሬት ሊኖር ይችላል። አንድ ጊዜ ዶላር ከፍ ይላል፣ ዝቅ ይላል፣ የተለያየ አይነት ኤክስቼንጅ ሬት። ስለዚህ አማካኝ ወስደን አቨሬጅ ሰርተን ሁለቱን በዚህ በአማካኙ ትራንስሌት የምናደርግ ከሆነ አቨሬጅ ኤክስቼንጅ ሬት ነው። ስለዚህ አቨሬጅ ኤክስቼንጅ ሬት ብዙ ጊዜ የምንጠቀመው ለማን ነው? ስቴትመንት ኦፍ ፋይናንሻል ፐርፎርማንስ ወይም ደግሞ ኢንካም ስቴትመንት አይተሞቻችን ነው። ወይ ሬቬኑ
our expense and other comprehensive income, it should be translated by using average exchange rate ማለት ነው። ነገር ግን ሂስቶሪካል ኤክስቼንጅ ሬት የምንጠቀመው መቼ ነው? ሂስቶሪካል ኤክስቼንጅ ሬት ደግሞ ማለት ምን ማለት? the exchange rate in effect at a time an asset or liability is acquired. አንድን አሴት በምንገዛበት ጊዜ አንድን ሊያቢሊቲ ኢንከር በምናደርግበት ጊዜ ያለው የኤክስቼንጅ ሬት፣ ለምሳሌ መሬቱን መስከረም 1 ከገዛን መስከረም 1 ላይ የነበረው ኤክስቼንጅ ሬት ሂስቶሪካል ኤክስቼንጅ ሬት እንለዋለን። ስለዚህ ትራንስሌት በምናደርግበት ጊዜ ኢኩዊቲ ኢንስትሩመንቶች ኦልዌይስ ኢኩዊቲ ኢንስትሩመንቶች እና ነን ሞኔታሪ አይተሞች it should be translated by using exchange historical exchange rate ማለት ነው። ትራንዛክሽን በተፈጸመበት ጊዜ በነበረው ሬት ነው ትራንስሌትድ የምናደርጋቸው ማለት ነው። ስለዚህ በዚህ መልክም ማየት እንችላለን። asset and liability always it should be translated a closing date, right? ኢንካም ስቴትመንት ደግሞ ከሆነ ምን ማለት ነው? እያንዳንዷ ሪቬኑ እያንዳንዷ ኤክስፔንስ ሪኮግናይዝ በምትደረግበት ጊዜ በነበረው የስፖት ኤክስቼንጅ ሬት መስራት እንችላለን። ነገር ግን if there is no significant fluctuation ከሌለ ግን ምን መጠቀም እንችላለን? ቅድም እንዳለው weighted average የአመቱን weighted average ሰርተን በዛች ሬት ሬቬኑአችንን ኤክስፔንሳችንን ሪኮግናይዝ ማድረግ ትራንስሌት ማድረግ እንችላለን ማለት። ነገር ግን the exchange difference on monetary and non-monetary items would not reported on net income. net income ላይ reported አይሆን። ምን ላይ ነው ሪፖርት የምናደርገው? other comprehensive income ላይ ነው ሪፖርት የምናደርገው። ምክንያቱም net income ላይ ካደረግነው the performance ይሆናል። net income የሚያሳየው ምንድነው? the current month or the current year performance ነው የሚያሳየው። gain and loss ከዚህ አመት ፐርፎርማንስ ጋር የሚገናኛል። only translation በመለወጣችን የሚመጣ gain and loss ስለሆነ other comprehensive income ላይ ሪፖርት መደረግ አለበት ማለት ነው። ነገር ግን remeasurement ስንልስ ምን ማለት ነው? አሁን ቅድም ምናል translation ማለት the process of converting the functional currency of the foreign subsidiary into the presentation currency of a parent company. remeasurement ደግሞ ስንል it is the process of converted financial statement prepaid in another currency into country's functional currency. ስለዚህ ለምሳሌ የኛ functional currencyያችን ብር ሊሆን ይችላል። ነገር ግን ትራንዛክሽኖችን ሪከርድ ስናደርግ ቡክ ስናደርግ የተለያየ ግብይት ስንፈጽም ግን በተለያዩ ከረንሲዎች ልንጠቀም እንችላለን። ስለዚህ ይሄንን ሪከርድ ያደረግነው ይሄንን በተለያየ ከረንሲ የተገበያየነውን አማውንት በሙሉ በብር ብንገበያየው ኖሮ ምን ያክል ያወጣ ነበር ብለን የምንሰራ ከሆነ remeasurement ይሆናል ማለት። ስለዚህ IAS 21 it is clearly defined አድርጎታል remeasurement. when an entity keep its book and record in a currency other than the functional currency ማለት። ስለዚህ we record and books our transactions other than our functional currencyያችን ብር ሆኖ እኛ ግን record and keep ስናደርግ የነበረው በዶላር በዩሮ በተለያየ መንገድ። ስለዚህ በዚህ ጊዜ at the time entities prepare its financial statement all translated or remeasurement into functional currency. ስለዚህ በሌላ ከረንሲ የተመዘገበው ማንኛውም አይነት ትራንዛክሽን ወደ ምን ኮንቨርት ማድረግ አለብን ማለት ነው? ወደ ምንፈልገው ፋንክሽናል ከረንሲ ኮንቨርት ማድረግ። ስለዚህ በብር ብንፈጽመው ኖሮ ስንት ይሆን ነበር? ይሄ ከሆነ remeasurement ይሆናል ማለት ነው። ስለዚህ remeasurement ከሆነ just like translation closing exchange rate እንጠቀማለን፣ average exchange rate እንጠቀማለን፣ ወይም historical exchange rate እንጠቀማለን። closing exchange rate የምንጠቀመው ሲሚላር ነው ቅድም ለሞኔታሪ አይተሞች ነው። every asset and liabilities ሞኔታሪ አይተም ሆነው asset and liability ከሆኑ በክሎዚንግ ኤክስቼንጅ ሬት ነው። ሞኔታሪ እና ነን ሞኔታሪ ዲፋይን አድርገናል በፓርት 1 ቪዲዮ፣ እሱን በደንብ ማየት ትችላላችሁ። ስለዚህ ሞኔታሪ አይተም ሆነው asset and liability ከሆኑ በክሎዚንግ ኤክስቼንጅ ሬት remeasure እናደርጋለን። average exchange rate ደግሞ used to remeasure income and expense account ወይም ደግሞ financial performance አካውንታችንን ወይም revenue and expense remeasurement ስንሰራ በaverage exchange rate እንጠቀማለን። except ከዲፕሪሲዬሽን ውጪ ማለት። ምክንያቱም ዲፕሪሲዬሽን አራይዝ የሚያደርገው በምን ምክንያት ስለሆነ ነው? በነን ሞኔታሪ አሴት ስለሆነ ወይም በፒፒኢ ምክንያት ስለሆነ ዲፕሪሲዬሽን ኤክስፔንስ የሚመጣው። ዲፕሪሲዬሽን ኤክስፔንስ ሪሜዥር መደረግ ያለበት በሂስቶሪካል ኤክስቼንጅ ሬት ነው ማለት ነው።
then historical exchange used to remeasure non-monetary asset and liability and equity account so non-monetary asset liability and equity it should be remeasured by using historical exchange rate and any gain and loss arise from remeasurement it should be reported on the net income ምክንያቱ ለምንድን ነው ቀደም እንዳለው remeasurement ስንል ትራንዛክሽኖች የዚህን አመት ትራንዛክሽኖች በተለያየ ከረንሲ መዝግበን ወደ ፋንክሽናል ከረንሲ በምንለውጥበት ጊዜ የሚመጣ ጌን ኤንድ ሎስ ነው ስለዚህ የዚህ አመት ፐርፎርማንስ ምክንያት የሚመጣ ጌን ኤንድ ሎስ ነው ስለዚህ it should be report on the net income ማለት ቀደም ትራንስሌሽን ግን ምን ብለናል other comprehensive income ብለናል ስለዚህ ፎሬን ከረንሲ ዲፈረንስ ታዲያ በምን ምክንያት ይመጣል እዚህ ጋር ኦሬዲ ዘርዝረናል ወይን በሁለቱ ከረንሲዎች መካከል ትራንስሌት በምንሰራ ሰዓት ለምን ልዩነት ይመጣል ስንል translating income and expense at the transaction date and asset and liabilities at a current date which asset and liability ምን ስናደርግ ትራንስሌት ስናደርግ current rate ተጠቀም ትራንዛክሽኖች income and expense ሪከርድ ስናደርግ ግን በትራንዛክሽን ዴት ግብይት በተፈጸመበት ጊዜ መዝግበናል ስለዚህ በሁለቱ መካከል ልዩነት ይፈጠራል ለምሳሌ ትራንዛክሽን ዴቱ ላይ ፕሮፐርቲ የተገዛው ወይም ደግሞ ትራንዛክሽኑ ሲፈጸም ሬቬኒው የሆነ አማውንት ነው ኦር ኢንቨንተሪ የሆነ አማውንት ኤክስቼንጅ ሬት አለው ልክ ሪፖርቲንግ ዴት ደግሞ በከረንት ሬት እንመዘግባል ስለዚህ በሁለቱ መካከል ልዩነት ሊፈጠር ይችላል and translating the opening net asset at an exchange rate different from the previous reporting ማለት ስለዚህ ኦፕኒንግ ኔት አሴታችንን በተለያየ ኤክስቼንጅ ሬት ከአምናው በተለያየ ኤክስቼንጅ ሬት አንድን አሴት ፕሪቪየስሊ ኤክስቼንጅ ያደረግንበት አማውንት አለ ዜን አሁን ደግሞ ፋይናንሻል ሪፖርቲንግ በምናዘጋጅበት ጊዜ ትራንስሌት ስናደርገው በሁለቱ መካከል ልዩነት ሊፈጠር ይችላል ማለት and as any goodwill and fair value adjustment should be treated as an asset and liability of the foreign operation so therefore there must be expressed a functional currency of a foreign operation and translated at a current rate ስለዚህ goodwill and asset and liability ምን ብለናል it should be considered as an asset and liability ብለናል any fair value measure በfair value measure የሚደረጉ asset and liability ከሆኑ በፎሬን ከረንሲ ዲተርማይን የሚደረጉ ከሆነ እንደ የፎሬን ኦፕሬሽኑ asset and liability ብለን ኮንሲደር አድርገናቸዋል ስለዚህ ሪሜዠር በምናደርግበት ጊዜ ፌር ቫልዩ የሰራንበት ሬት ሜዠርመንት ዴቱ አለ then ትራንስሌት የምናደርግበት ደግሞ የከረንት ሬታችን አለ ስለዚህ በዚህ መካከል ምን ይፈጠራል ማለት ነው ልዩነት ይፈጠራል ማለት ለምሳሌ ጉድዊሉን ሜዠር ስናደርግ በፌር ቫልዩ አጀስትመንት ሜዠርመንት ዴታችን ላይ አንድ ሬት ነበር አሁን በከረንት ሬት እንደ አሴት ቆጥረ ነው ምን እናደርገው በከረንት ሬት ሜዠር እናደርገዋለን ስለዚህ በዚህ ማለት ልዩነት ይፈጠራል ማለት ነው ነገር ግን if the foreign operation is not 100% owned by the parent company the exchange difference should be allocated to the non-controlling interest ስለዚህ ለምሳሌ ኬንያ ያለው ድርጅታችንን 100% own ማናረገው ከሆነ ለምሳሌ 30% non-controllable interest ሆኖ እኛ 70% own የምናደርገው ከሆነ በፎሬን ከረንሲ ኤክስቼንጅ ምክንያት የሚመጣው gain and lossም ለኛ 70% ወስደን 30% ለነን ኮንትሮሊንግ ኢንተረስት አሎኬትድ ማድረግ አለብን ማለት ነው ኦኬ ኔክስት ዲስፖዛል ኦፍ ፎሬን ኦፕሬሽን disposals of foreign so sometimes our foreign operation it may disposed አይደል ኬንያ ውስጥ የሚገኘው ድርጅታችንን በቃ ዲስፖዝድ እናደርጋለን ልንሸጠው እንችላለን በተለያየ መንገድ ልንለውጠው እንችላለን ስለዚህ በዚህ ጊዜ ምን ማድረግ አለብን where a foreign entity is disposed of any exchange difference that have been recognized in other comprehensive income and accumulated in a separate component of equity are required to form a part of profit or loss on disposal ማለት ስለዚህ በዲስፖዛል ጊዜ እስከዛሬ በኤክስቼንጅ ሬት ዲፈረንስ ምክንያት የመጣውን አኮሙሌት ስናደርግ ኦቨር other comprehensive income ላይ ሊሆን ይችላል ወይም ደግሞ ኢኩዊቲ ሴክሽን ላይ ስንመዘግብ የነበረው ምን ማድረግ we should be reclassified into the profit or loss ማለት such amount will therefore be reclassified from equity to profit or loss on a disposal date dispose በምናደርግበት ጊዜ እስከዛሬ በፎሬን ከረንሲ ምክንያት የመጣው ኤክስቼንጅ ዲፈረንስ አኮሙሌትድ ያደረግነው ኢኩዊቲ አካውንት ወይም ደግሞ other comprehensive income ላይ የነበረውን አማውንት ወደ ምን ዲስፖዛል ዴት ላይ ወደ revenue and loss reclassified ማድረግ አለብን ማለት
Okay, next, these are the disclosure requirement of IAS 21. ስለዚህ IAS 21 እያንዳንዱ የምንሰራውን ነገር ሁሉ ዲስክሎዝ እንድናደርግ ይጠይቀናል። ስለዚህ እዚህ ጋር ሊስት የተደረጉ ዲስክሎዘር ሪኳየርመንቶች አሉ። ሶ ዩ ካን ሪድ ፍሮም ዲስ ማለት ነው። ኦኬ ውድ ቤተሰቦቼ ኔክስት ትራንስሌሽንስ ኦፍ ፎሬን ሰብሲዳሪ ኤግዛምፕል ይዤላችሁ እመጣለሁ። እንዴት ነው ትራንስሌትድ የምናደርገው? በሌላ ከረንሲ የተዘጋጀ የፎሬን ሰብሲዳሪን ወደ እኛ ፕሬዘንቴሽን ከረንሲ እንዴት ትራንስሌትድ እናደርጋለን ኤንድ ሪሜዥርመንት እንዴት እንሰራለን የሚለውን ኤግዛምፕል ይዤላችሁ እመጣለሁ። እስከዛው ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳይረሳ።